sasewa marewo gesoritwa marewo bana mochshamla marewo bastina betuba marewo narib yeshal marewo ሰይድ ሐሰን ይባላል የቶለደ ወረዳ ግብርና ጽፈት ቤት ኃላፊ ነኝ። ያው አሁን የምንገኝበት ቀበሌ 27 ቀበሌ ነው። ኤላ ይባላል ለያካዝ 27 አካባቢ ነው። በዚህ በኤላ ዘምሽለውት ያለው 31 አርሶ አደሮች ክላስተር ተደራጅተው ይሄን የምታዩት ማሽላ ዘርቶ የተከታተሉ ያሉበት ሁኔታ ነው ያለው። የማሽላው አይነት በተለይ በአሁኑ ሰዓት ምርት ዘር ብለን የምንጠራው ማሽላ ነው። አንዱ ከዚህ በስተቀሩ ከምታዩት እና በስተጀርባ በኩል የምታዩት ጊራን አንድ ዝርያ ሲሆን፣ ሌሎች ደግሞ በዚህ መካከል ላይ የምታዩቸው ከጊራን አንድ ትንሽ ለየት ብለው የምታዩቸው መልካምና ደቀባ የሚባሉት ግብያዎች ናቸው። ይሄ ግራን አንድ ምርጥ ዘር ጥቅም ላይ ከዋለ በጣም ቆይቷል እና በምርታማነቱም በጣም የታወቀ ነው። በምርታማነቱም ባሻገር የሚደርስበት ጊዜ አጭር ነው። በክረም በሐምሌ መጀመሪያ አካባቢ ተደርሶ ተዘርቶም ከሌላው ማሽላ ጋር ይደርሳል። የአካባቢ ዝርያ ብለን የምንጠራው ማሽላ ግን ቢያንስ 8 ወር የሚቆይበት ሁኔታ አለ። ስለዚህ የጊዜው እጥረት ምርቱን በወቅቱ ማስገባት የሚቻልበት ደረጃ ላይ ያለው ይሄ ዝርያ አሁን ባለው በእኛ ተጨባጭ ሁኔታ ከ50 እስከ 60 ኩንታል በሄክታር ይመረታል ብለን እንጠብቃለን። እነዚህ አርሶ አደሮችም ይሄንን መሰረት አድርገው ነው እየተከታተሉ እያሰሩ ያሉት። ሁለቱ ደቀባና መልካም የሚባሉት እዚህ የምናያቸው ዝርያዎች እነዚህ አሁን ገና በምርምር የመጡ ናቸው። እስካሁን በይፋ ለሙከራ እንጂ በይፋ አልተለቀቁም። እዚህ የሞከርናቸው ያሉበት ሁኔታ ነው ያለው። ምርትን በተመለከተ በተመሳሳይ በአጭር ጊዜ የሚደርሱ እንዲሁም ምርታማ የሆኑ ለአያያዝ የሚሆኑ ለአጠቃቀም በአጭር ጊዜ መድረስ የሚችሉ በመሆናቸው ምቹ ናቸው በሚል እየተሞከሩ ያሉ ዝርያዎች ናቸው። በዚህ መሰረት